ያልተነካ ነገራችን አስቸግሮናል። እባክህ ንካን ጌታ ሆይ፣ እባክህ ዳሰን መንፈስ ቅዱስ። አማራጭ እንደሌለው ሰው ነው የምንፈልግህ። ሌላ አማራጭ እንደሌለው ሰው ነው የምንፈልግህ። ኢየሱስ እንፈልግሃል፣ እንፈልግሃል፣ እንፈልግሃል። ለአገልግሎት ድምቀት አይደለም የምንፈልግ ጌታ ሆይ፣ ለግርግሩም አይደለም የምንፈልግ ኢየሱስ። ያላንተ ሕይወት ስለሌለ ነው የምንፈልግ። እግዚአብሔር ሆ ሌላ ነገር አይደለም ነፍሴን የሚያነካት አባቶ አንተነና በመገኘት ባርካት ሌላ ነገር አይደለም ነፍሴን የሚያረካት አባቶ አንተናና በመገኘት ባርካት ሌላ ነገር ሌላ ነገር አይደለም ነፍሴን የሚያረካት አባቶ አንተናና በመገኘት ባርካት በመገኘት ባርካት በመገኘት ባርካት በመገኘት ባርካት በመገኘት ባርካት በህልውና ባርካት በመገኘት ባርካት ሌላ ነገር አይደለም ነፍሴን የሚያጓጓት አባቶ አንተናና በመገኘት ባርካት ሌላ ነገር አይደለም ነፍሴን የሚያነካት ወዳጄ አንተናና በመገኘት ባርካት በመገኘት ባርካት በመገኘት ባርካት በመገኘት ባርካት በመገኘት ኢየሱስ ኢየሱስ በመገኘት ባርካት በመገኘት ንግስና የማይመልሰው ጥያቄ ንግስና የማይመልሰው ብዙ እልፍ ጥያቄ ዳዊት እንደዚህ ያለ እባክህ በፊትህ አትጣለኝ መንፈስህን ከኔ አትውሰድብኝ፣ መንፈስህ ከኔ አይወሰድብኝ፣ ህልውና ከኔ አይወሰድብኝ። ጭር የሚልብን እግዚአብሔር ሆይ ህልውና አብረው ከሌለ ብቻ ነው። ብዙ ሰዎች መጥተው ስለሄዱ አይደለም ግራም ይገባን፣ አንተ ካልተሰማህን ግን ግራ ይገባናል። ጌታ ሆይ ወዴት እንደምንሄድ አናቅም። እግዚአብሔር ሆይ እንፈልግሃለን፣ እንፈልግሃለን። ነፍሴ ወደደች ወዴ
ትገኛለህ ስፍራውን አሳየኝ የታሰማራል ነፍሴ ወደደች ወዴት ትገኛለህ ስፍራውን አሳየኝ የታሰማራል ነፍሴ ወደደች ወዴት ትገኛለህ ስፍራውን አሳየኝ የታሰማራል ነፍሴ ወደደች ወዴት ትገኛለህ ስፍራውን አሳየኝ የታሰማራል የመጨረሻ የረሃቤ ጠግነ የመጨረሻ የርካታዬ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ የናፍቆቴ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ የጉጉቴ ጠግነ ምን አለኝ ካንተ በላይ መጓጓለት እዚህ ምድር ላይ
ወዳጄ አንተ ማለት ህይወቴ ነህ አንተ ማለት አንተ ማለት አንተ ማለት አንተ ማለት ደስታዬ ነህ አንተ ማለት አንተ ማለት ከፍታዬ አንተ ማለት አንተ ማለት ህይወቴ ነህ አንተ ማለት አንተ ማለት ረሃቤ ነህ አንተ ማለት አንተ ማለት ስኬቴ ነህ አንተ ማለት አንተ ማለት ዋስትናዬ አንተ ማለት እንደ ትላንትናው አልቀጠለም እንደ ትላንትና
ኢየሱስ ያድናል። እዚህ ቤት መንፈስ መጣ፣ ሃሌሉያ። እዚህ ቤት እግዚአብሔር እሳት ነደደ፣ ሃሌሉያ። ኧረ አንቀጥልም፣ ኢየሱስ ጌታ ነው። አንቀጥልም፣ ኢየሱስ ጌታ ነው። ከቆረጥን አይቀር በደንብ ቆርጠን እንከተለዋለን። ይስማማችኋል ወይ? ኧረ ኢየሱስ ጌታ ነው። ዛሬ ያደከመህን ጥለኸው ትሄዳለህ። ዛሬ ያሰለቸህን ጥለኸው ትሄዳለህ። መንፈስ ቅዱስ በላያችን ላይ ይመጣል። ስምህን ጠራው ደስ አለኝ፣ አብሬ ዋልኩኝ ደስ አለኝ፣ ስላታወሮኝ ደስ አለኝ፣ አብሬው ቆየም ደስ አለኝ። አንተን አግኝቼ ሌላ መዋያም አላስፈለገኝ። አናናሞስ አንተን አግኝቼ ሌላ ጓደኛም አላስፈለገኝ። አንተን አግኝቼ ሌላ መክበሪያ አላስፈለገኝ። አንተን አገኘው ሌላ ቢያጅበኝ አላስፈለገኝ። አንተን አግኝቼ ሌላ መክበሪያ አላስፈለገኝ። አንተን አገኘው ሌላ ሞገስም አላስፈለገኝ። ብቻህን በቃህኝ፣ ብቻህን በቃህኝ፣ ብቻህን በቃህኝ፣ ብቻህን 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 መራህኝ ወይኔ ብቻህን። ስምህን ጠራው ደስ አለኝ፣ አብሬ ዋልኩኝ ደስ አለኝ፣ ስላታወሮኝ ደስ አለኝ፣ አብሬ ቆየው ደስ አለኝ። አንተን አግኝቼ ሌላ መዋያም አላስፈለገኝ። አንተን አግኝቼ ሌላ መድመቂያ አላስፈለገኝ። አንተን አግኝቼ ሌላ መጋሻ አላስፈለገኝ። አንተን አግኝቼ ኢየሱስ ብቻህን በቃህኝ፣ ብቻህን በቃህኝ፣ ብቻህን በቃህኝ፣ ብቻህን ካንዳቪና ሶፍራዳላባያዲናባያ አጋዥ የሌላችሁ ሰዎች አላችሁ፣ ግራ የተጋባችሁ አላችሁ። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ አድራሽ ነው። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ መንገድ ያውቃል። አቤት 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 ኢባጂና ሱታሌፌና ሺባሃዳ መዓዛህ ወደዋለው ያንተ ፍቅር ነው ልቤ ውስጥ ገና ሳስብ ውስጤ ነቃቃ መንፈሴ ባንተ ሐሴት ያደርጋል። ገና ሳስብ ውስጤ ነቃቃ መንፈሴ ባንተ መዓዛህን መዓዛህን እወደዋለው ያንተ ፍቅር ነው ልቤ ውስጥ ያለው ገና ሳስበ
ውስጤ ነቃቃ መንፈሴ ባንተ ሐሴት ያደርጋል ገና ሳስብ ውስጤ ነቃቃ መንፈሴ ባንተ አንተ ግን አታልፍም ወድጄ ሃለሁኝ ከምንም ከማንም ሁሉ ነገር ሲያረጃ አንተ ብቻ ታረጅ ባዳ ቡዳስ ባገኝም ባዳ ካንተ መዳኒቴ ነህ ኢየሱስ መርጬ ሃለሁኝ ከምንም ከማንም ሁሉ ነገር ያልፋል ጌታ አንተ ግን አታልፍም ወድጄ ሃለሁ ከምንም ከማንም አንተን ብቻ ሳስብ አንተን ብቻ አንተን ብቻ አንተን ብቻ ሳስብ አንተን ብቻ አንተን ብቻ ሳስብ አንተን ብቻ ፍቅሬ ያዘኝ ከጌታ ማች ከሚጠፋ ከሚያልፈው ምኞቴ የሆን አገኘሁ አንተን ሳስብ አረፍኩብህ አንተን ብቻ ሳስብ አንተን ብቻ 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 ወደ ኢየሱስ አንተ ነው ያልከው ኦ ከማንም በላይ ወደድከው ወደ ሃለው በሕይወት ዘመኔ አለለይም ካንተ ነው ክብር ይሁን ለልታለዚህ ጌታ ሃሌሉያ